ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በጣም አሪፍ የሆነ የፒሳ አሰራርን አሳያችኋለሁ። ቀለል አድርገን በቤታችን እንዴት እንደምንሰራ አሳያችኋለሁ ማለት ነው። እዚህ ጋር ያዘጋጀሁት ግብአት አለኝ፣ ለሶስት መስሪያ የሚሆን ዘይት፣ የቲማቲም ድልህ፣ ነጭ ሽንኩርት፣ ቁንዶ በርበሬ፣ የተፈጨ ቁንዶ በርበሬ፣ ጨው እና የበሰለ ፍረሽ ቲማቲም። በእነዚህ ሶሱን እናዘጋጃለን። ቆንጆ ጣዕም ያለው ሶስ እናዘጋጃለን። ከዛ ውሃ አፈላና ቲማቲሙን እጨምራለሁ። ቲማቲሙን ለመላጥ እንዲያግዘኝ ነው ፈላ ውሃ ውስጥ ጨምርና ትንሽ ከደና አድርጌ አቆየዋለሁ ቆዳው እስከሚላጥ። እስከዚያ ነጭ ሽንኩርቱን ድቅቅ አድርጌ ከትፋለሁ። ቲማቲሙ እስከሚደርስልኝ ድረስ ነጭ ሽንኩርቱ እንደዚህ አድርጌ ድቅቅ አድርጌ ከትፈውና ከዚያ በኋላ ቲማቲሙን ቆንዳው መላጥ ሲጀምር አውጣዋለሁ። ይኸው እንደዚህ ቆንጆ ሆኖ ደርሶልኛል ቲማቲሙ። ይኸው ቆዳው እንዴት እንደተላጠ ከላይ። ከዚያ በኋላ እናጠነፍፈዋለን። እንደዚህ እናጠነፍፈውና ቀዝቀዝ እስከሚል እንጠብቃለን ማለት ነው። ሲቀዘቅዝ እንደዚህ ቆዳው በቀላሉ እንደዚህ ይላጥልናል። ይኸው እንደዚህ በቀላሉ። ከዚያ እንደዚህ ከፍ ከፍ አድርጌ ከትፈዋለሁ። በጁስ መፍጫ ወይም በምግብ መፍጫ አድርጌ ለመፍጨት እንዲያመቸኝ ከፍ ከፍ አድርጌ ከትፈውና ፈጭቸው ተመልሼ እመጣለሁ። በዚህ መልኩ ቲማቲሙን ፈጭቼ ተመልሻለሁ። እንደዚህ ሆኖልኛል። በመቀጠል ድስቱን እጥድና ዘይት እጨምራለሁ። ዘይቱ ትንሽ ሞቅ ሲልልኝ የፈጨሁትን ነጭ ሽንኩርት እጨምርና ከዘይቱ ጋር ጠብሰዋለሁ። እንደዚህ ነጭ ሽንኩርቱን ቆንጆ ሆኖ እስከሚጠበስልን ድረስ ትንሽ ደቂቃ ጠበስ ጠበስ እናደርገውና በመቀጠል ትንሽዬ በርበሬ እጠቀማለሁ። እኔ እንደ ፍላጎታችሁ ነው። እኔ ቆረጥ ያለ ጣዕም እንዲሰጥልኝ ስለምፈልግ በርበሬ እጨምራለሁ። አንድ የሻይ ማንኪያ ይበቃል። እኔ ትንንሾቹ ማንኪያ ሁለት ነው ያደረኩት። በሻይ ማንኪያ ከሆነ አንድ በቂ ነው። ከዛ ለጣዕሙ ያህል ነው እንዲያጣፍጥልን ማለት ነው። የቲማቲም ድልሁ ምናምን ስንጨምር ማርማር እንዳይልብን ትንሽ በርበሬ ብንጠቀም ቆንጆ ነው፣ ግን እንደ ፍላጎታችሁ። ከዚያ ከነጭ ሽንኩርቱ ጋር እንደዚህ ቆንጆ አድርጌ ጠብሰዋለሁ። በመቀጠል የፈጨሁትን ቲማቲም ጨምረዋለሁ። ጨምርና ትንሽ እንዲዋሃድልኝ እያማሰልኩ ትንሽ አንድ ሶስት ደቂቃ አራት ደቂቃ ቲማቲሙን በሰል እስከሚል ላዩ ላይ ከቁሌቱ ጋር አቆየዋለሁ። በጣም ቆንጆ ሶስ ነው የምንሰራው። እንደምትወዱት ተስፋ አለኝ። በቲማቲም ድልህም ይሰራል፣ ግን ጣዕም እንዲኖረው ነጭ ሽንኩርት ምናምን ሲገባበት በጣም አሪፍ። ሽታው ራሱ ቆንጆ ነው። በመቀጠል ቲማቲሙ እንደዚህ ሆኖ ከደረሰልኝ በኋላ ቲማቲም ድልህን እጨምራለሁ። የቲማቲም ድልህ በዛ አድርጋችሁ መጠቀም ትችላላችሁ። እኔ አነስ አድርጌ የሚበቃኝን ያህል ጨምርና ከዚያ እንደዚህ አንድ ላይ ከቲማቲሙ ጋር በደንብ እስከሚዋሃድልኝ ድረስ አማስለዋለሁ። ትንሽ አነስ ብሎ ስለታየኝ ጨመር አደርጋለሁ ትንሽ።
ከዚያ በኋላ እስከሚወፍርልን ድረስ ቆንጆ ሶስ እስከሚሆን ድረስ ለስለስ አድርገን እሳቱን እያማሰልን ትንሽ እንጠብቃለን ማለት ነው። ቆንጆ ሶስ እስከሚሆንልን ድረስ እንደዚህ እያማሰልኩ ይኸው በዚህ መልኩ ሲደርስልን ቁንዶ በርበሬና ጨው እንጨምራለን። ጨው ይነሰው አይነሰው እየቀመሳችሁ ታስተካክሉታላችሁ ማለት ነው። ከዚያ አንድ ላይ እንደዚህ አማስለውና ትንሽ ከድኜ እሱንም ወፈር እስከሚልልኝ ቆንጆ ሶስ እንደሚሆንልኝ ድረስ አቆየዋለሁ ማለት ነው። ከዚያ እንደዚህ ሶሱ በዚህ መልኩ ጨርሻለሁ አዘጋጅቼ። በመቀጠል የፒሳው ሊጥ እንደዚህ ኩፍ እስከሚልልኝ ድረስ አዘጋጅቻለሁ። ከዚህ በፊት የሰራሁት ቪዲዮ አለ የፒሳ ሊጥ አዘገጃጀት የሚል ዲስክሪፕሽን ቦክስ ላይ የማስቀምጥላችሁ ይሆናል። ሊንኩን ተጭናችሁ ማየት ትችላላችሁ። ከዛ እንደዚህ ቆንጆ ሆኖ ኩፍ ብሎልኛል። ከዚያ በኋላ ጠረጴዛ ላይ ዱቄት ትንሽ በተን እናደርግና ያዘጋጀነውን ሊጥ በመዳመጫ አድርገን ስስ አድርገን በክቡ እናዘጋጀዋለን። እንደ ፓትራችን ወይም እንደ ትሪው አይነት ማለት ነው። እኔ ክብ ትሪ ስለሆነ ያለ በክብ ስለሆነ ማዘጋጀት የምፈልገው በሱ ልክ እንዳይበዛም እንዳያንስም አድርጌ በስስ አድርጌ እንደዚህ በመዳመጫ አስተካክለዋለሁ። በዚህ መልኩ አዘጋጅቼ ጨርሻለሁ ማለት ነው። በጣም መወፈር የለበትም፣ እንደውም ቢሳሳ ነው የሚሻለው። እና እንደዚህ ካዘጋጀው በኋላ ፓትራውን ዘይት ቀባዋለሁ እንዳይዝብን ከስር በኋላ ትንሽዬ ዘይት እንቀባዋለን በስሱ። በመቀጠል የዳመጥነውን ሊጥ ላዩ ላይ እናደርግና እናስተካክለዋለን። እንደዚህ ካደረግን በኋላ ያዘጋጀሁት ሶስ እንግዲህ በዚህ መልኩ ይኸው በጣም የሚያምር ሶስ ነው። ከዚያ ላዩ ላይ እንቀባዋለን። የሚበቃንን ያህል እንጨልፍና በስሱ አድርገን እንቀባለን። ሊጡን እንዳልኳችሁ የፒሳ ሊጥ አዘገጃጀት የሚል የሰራሁት ቪዲዮ አለ። ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጠዋለሁ። እዚያ ላይ ገብታችሁ እንድታዩት ግብዣዬ ነው ማለት ነው። ከዚያ በኋላ እንደዚህ በስሱ ሶሱን ቆንጆ አድርገን እንቀባዋለን፣ እንዲዳረስ አድርገን። እንደዚህ ካስተካከልን በኋላ ቺዝ፣ የፈለጋችሁትን አይነት ቺዝ መጠቀም ትችላላችሁ። ሞዘሬላ ሲሆን ግን በጣም ቆንጆ ነው። ሞዘሬላውን ቺዝ በቤታችሁ መፍጨት። እንደዚህ ፈጭቸዋለሁ። በከፍከፍ አድርጌን የቆራረጥኩት እኔ። ከዚያ በኋላ እንደዚህ ብንብን እናደርገዋለን። አዳርሰን ላዩ ላይ እንነሰንሰዋለን ማለት ነው። እንዲዳረስልን አድርገን በመቀጠል እዚህ ጋር ፍሬውን አውጥቼ የከተፍኩት ቲማቲም አለ። ስስ በስስ በስሱ እንደ ፍላጎታችሁ ነው። ግን በጣም አሪፍ ነው። ጣዕሙ ቆንጆ ነው የሚሆነው። ቲማቲምና ሽንኩርት አራርቄ እንደዚህ ቁጭ ቁጭ አድርጋቸዋለሁ። ቺዙን ብቻና የወይራ ፍሬ ምናምን ቅጠላ ቅጠል የፈለግነውን አትክልት መጠቀም እንችላለን። ከዚያ ሽንኩርቱ ደግሞ በጣም አሪፍ ጣዕም ነው የሚኖረው።
ሞክሩት። ሽንኩርቱንም በስሱ ክብ አድርጌ ከትፌ ራቅ ራቅ አድርጌ እንደዛው አስቀምጠዋለሁ። የራሴን አሰራር ነው የማሳያችሁ። እንግዲህ የተለያየ ብዙ አይነት አሰራር አለ። ከዚያ በኋላ እንደዚህ ካዘጋጀን በኋላ ትንሽ ቺዝ የቀረው ቦታ ላይ ብን ብን እያደረግሁ አስተካክላለሁ። አንዳንዱ ኖሩት አንዳንዱ እንዳይኖረው ስለማያስፈልግ፣ ስለዚህ ከዳር ዳር አዳርሳለሁ። በጣም ቆንጆ ነው፣ ትወዱታላችሁ ብዬ ተስፋ አለኝ። ላይክ እና ሰብስክራይብ እያደረጋችሁ ተቀላቀሉኝ። እንደዚህ እናስተካክለዋለን ሁሉም እንዲዳረስ። ቀለል አድርገን ነው የምንሰራው፣ ብዙ ነገር አያስፈልገንም። እዚህ ጋር መሀል ላይ እንቁላል ማድረግ ስለፈለግኩ እኔ የእንቁላል አስኳሉን መሀል ላይ ያደረግኩት። ካልፈለጋችሁ መተው ትችላላችሁ። ይኸው መሀሉ ላይ እንደዚህ ቁጭ ቁጭ ያደረግኩና ከዛ ትንሽ አሁንም አንዳንድ ቦታ ያልተዳረሰው ቦታ ካለ አይተን እንደዚህ ቆንጆ አድርገን አስተካክለን በ180 ሴንቲግሬድ ኦቨኑን እያሞቅኩት ነው። ከዚያ ቁንዶ በርበሬ ጨመርኩ ትንሽ። ጦስኝ በጣም ቆንጆ ጣዕም እንዲኖረው ያደርግልናል። ትንሽ ጦስኝ ከላይ ብንድብ እናደርጋለሁ። እዚህ ጋር የሚያቃጥል ሶስ የቺሊ ሶስ ምናምን ካለ በጣም ቆንጆ ነው፣ ጣዕም ይሰጠዋል እና በዚህ አድርገን ብንበላው አሪፍ ነው። ሌላ ጊዜ በሌላ ስራ በሌላ ቪዲዮ ስመጣ እሱን ምሰራ ይሆናል። ከዚያ እንደዚህ ሁሉን ነገር ከጨረስን በኋላ ወደ ኦቨን ውስጥ አስገብቼ አብስየው እመለሳለሁ። ይኸው እንደዚህ ትንሽ አሁን እየበሰለልኝ ነው። በጣም ቆንጆ ሆኖ እየደረሰ ነው። ይኸው ከለሩ እንደዚህ ሲቀይር በስሏል ማለት ነው። አሁን አወጣዋለሁ። ቆንጆ ሆኖ በስሎልኛል። ኦቨን ውስጥ ነው ይሄ የማሳያችሁ። ይህንን ይመስላል ማለት ነው የዛሬ ቪዲዮ። ስለተከታተላችሁን ከልብ አድርጌ አመሰግናለሁ። በሌላ ስራ እስከምንገናኝ ሰላማችሁ ይብዛ። ቻው።